Some 10 years ago, the government of Ethiopia wanted to amend its strategy of natural resource management and food security with more market-oriented agriculture for smallholders as well as for large farms. And I think it's where also donor agencies had an interest in. And I think that was the start of a project like IPMS to assist the government of Ethiopia in this process of change by learning and documenting, so that whatever was found in a project like IPMS could contribute to the overall development of a more market-oriented system in Ethiopia. Ethiopia, በአሁኑ ጊዜ የዘይት ሀብት ከሌላቸው የአፍሪካ ሀገራት ውስጥ በፈጣን የኢኮኖሚ እድገት ላይ የምትገኝ ሀገር ናት። በከተሞች መስፋፋትና በአኗኗር ዘዴ ለውጥ ላይ ያለች በመሆኗ ባለፉት 10 ዓመታት በግብርና ምርቶች ላይ ያለው የገበያ ፍላጎት እየጨመረ ነው። በሁሉም ከተሞች የምግብ መሸጫ መደብሮች እየተስፋፉ በመሆናቸው በምግብ አምራቾችና በአስመጪዎች ላይ ጫና ፈጥሯል። ይህ የምግብ ፍላጎት በአቅርቦቱ በብዛትና በጥራቱ አስተማማኝ አለመሆን የፈጠረው ጫና በተለያዩ የምግብ ፍላጎቶች ላይ እንደ ስጋ፣ የእህል ምርት፣ አትክልትና የወተት ተዋጽኦዎች ላይ ይስተዋላል። በመጀመሪያ ይህ የገበያ አጋጣሚ ቀላል ቢመስልም የጥቅም ትስስር ያላቸውን ባለድርሻ አካላት ሚናና የመስተጋብራቸውን ስልት ጠልቆ መገንዘብ አስፈላጊ ነው። ከተጠቃሚው ጀምሮ የጥቅም ትስስሩ ገቢራዊ እንዲሆን ግለሰቡና ማህበረሰቡ ድርሻቸውን አቀናጅተው መስራት ይገባቸዋል። የጥቅም ትስስሩን የሚፈጥሩት ዋና ዋና ተዋናዮች ግንዛቤ አስጨባጮች ወይም አስተላላፊዎች፣ ግብአት አቅራቢዎች፣ የማጓጓዣ አገልግሎት ሰጪዎች፣ የገንዘብ ምንጭ አካላትና ምግብ አምራቾች ናቸው። በተቀናጀ ሥራ አመራር ስልት ወይም ሁሉን አሳታፊ የጥቅም ትስስር ዘዴ የአሰራር መስተጋብሩን በማመቻቸት የገበያውን ፍላጎት ለማርካት ሲያስችል ባለድርሻ አካላትም የልፋታቸውን ዋጋ እንዲያገኙ ያስችላል ማለት ነው። ከማህበረሰቡና ከግል ባለድርሻ አካላት ጋር በመቀራረብና በመተባበር ገበያውን ለማስተዋወቅ የሚያስፈልጉ ሁኔታዎችን በእቅድ ውስጥ ነቅሶ ያወጣል። ዶክተር አዛገ ተገኝ በIPMS ፕሮጀክት ቀዳሚ የሳይንስ ምሁር ስለ አጠቃላይ የፕሮጀክቱ የሥራ ሂደት በሚያስረዱበት ወቅት እንዲህ ብለዋል። እንግዲህ IPMS ፕሮጀክት የምርት እድገትና የገበያ ስኬት ተብሎ በአማርኛ ሊተረጎም ይችላል። ይሄ ሐሳብ የመጣው ከኢትዮጵያ መንግስት ነው። የኢትዮጵያ መንግስት ይመስለኛል በ2002 እንደ ፈረንጆች አቆጣጠር የገበያ ተኮር የግብርና ልማት ስትራቴጂ ባወጣበት ጊዜ ይሄ እንደ አቅጣጫ የተቀመጠ የፖሊሲ የስትራቴጂ አቅጣጫ ቢሆንም ይሄንን የገበያ ተኮር ግብርናን ለማስፋፋት እና ለማሳደግ እንዴት መሰራት አለበት የሚለው ጥያቄ ትልቅ ጥያቄ ነበር። እንደምታውቁት የኛ አገር ገበሬ ሆነ የአርብቶ አደሩ በበርካታው ከጅ ወደ አፍ ለሆነው ወይንም subsistence ለምንለው አይነት የግብርናና የእርባታ ስራ ነው የሚያካሂደው። ያ ማለት ምን ማለት ነው? ለገበያ ብሎ አያመርት። የሚያመርታቸው ምርቶች በሙሉ ትርፍ የሆኑትን ነገሮች ገንዘብ በሚፈልግበት ጊዜ ገበያ ላይ አውጥቶ ሸጦ የሚያስፈልገውን ለቤተሰቡ ለጥቃቅን ለቤት ሊሆኑ የሚችሉ ፍላጎቶችን ለማሟላት የሚደረግ የግብርናና የእርባታ ስራ ነው የሚከናወነው። ይሄ እንግዲህ ለረጅም ዓመታት አገሪቷንም ሆነ በዚህ ሙያ ለሚተዳደሩት አርሶ አደሮችና አርብቶ አደሮች የእድገት መሰላል ሆኖ ሊሄድ አልቻለም። እንዳውም ግብርናና የአርብቶ አደሩ ስራ የድህነት ምልክት ነው የሆነው። እርሻና የእንስሳት ሀብት ልማት ግን በዛ አይነት መቀረጽ የለበትም። ዋናው ማነቆ የሆነው ይሄንን ባህላዊና ካሁን በፊት ለረጅም ዓመታት ስንጠቀምበት የነበረውን የማምረት ሂደት የመቀየር ፍላጎትና ገበያን አስቦ የማምረት ሂደቶችን የሚያጠቃልል። ይሄ ለኛ ትልቅ እድል ፈጥሮልናል። በተለይ በሙያው ውስጥ ላለነው ሰዎች መንግስት ይሄንን በጠየቀበት ጊዜ በዚሁ በIRRI ግቢ ከፍተኛ አውደ ጥናት ተካሂዶ
ይሄም የኢትዮጵያ መንግስት ከፍተኛ ባለስልጣናት የዓለም አቀፍ የግብርና ምርምር ኢንስቲትዩቶች የሀገር አቀፍ የግብርና ምርምር ኢንስቲትዩቶች በክልልም በፌደራልም ዩኒቨርሲቲዎች እንዲሁም ያገባናል ያሉ ባለድርሻዎች ትልቅ አውደ ጥናት ተካሂዶ ይሄንን የገበያ ተኮር ግብርና እና እንስሳት ሀብት ልማት እንዴት እናካሂደው የሚል ጥናታዊ ጽሁፎች ከቀረቡ በኋላ የዚህ አውደ ጥናት የመጨረሻው ውጤት አንድ ትልቅ ፕሮጀክት ተቀርጾ ይሄ ፕሮጀክት የገበያ ተኮር ግብርናና አርብቶ አደር ልማት በመንልበት ምን ማለት እንደሆነ እንዲያሳየን እንዲያስተምረን በፓይለት ደረጃ በሙከራ ደረጃ እንዲሰራና ከዛም በፕሮጀክቱ ውጤቶች ደግሞ በአገር ደረጃ ሰፋ ብሎ የሚሰራበትን ሁኔታ እንድናይ ስምምነት ላይ ተደርሶ ነበር። ይሄንን እንግዲህ በቀጣዩ በዚህ በአለም አቀፍ እርሻ ምርምር ኢንስቲትዩቶች እና ከሀገር አቀፍ የግብርና ምርምር ኢንስቲትዩቶች ጋር በጋራ በመሆን ይሄ ፕሮጀክት ተቀረጸ። ይሄ ፕሮጀክት ቀደም እንዳልኩት የምርት እድገትና የገበያ ስኬት አቀናጅቶ ለመስራት የሚያስችል በሰብልና በእንስሳት ሀብት ልማት ላይ ያተኮረ ፕሮጀክት ተቀረጸ። ይሄ ፕሮጀክት በካናዳ መንግስት ሲዳ የካናዳ ዓለም አቀፍ ተራድኦ ድርጅት ጋር ጥሩ አግባብነት ያለው ሁኔታ ተደርሶ ይሄን ፕሮጀክት ለአምስት እስከ ሰባት አመት ባለው ጊዜ ውስጥ በኢትዮጵያ ውስጥ እንዲተረጎም የፕሮጀክቱ እንቅስቃሴ እንዲጀመር የገንዘብ ድጋፍ አደረጉልን። እንግዲህ በመጨረሻ ላይ ይሄንን ፕሮጀክት የዓለም አቀፍ እንስሳት ምርምር ኢንስቲትዩት በኃላፊነት ወክሎ እንዲተረጉመውና ወደ ተግባር የሚሄድበትን ሁኔታ የማመቻቸት ስምምነት ከግብርናና ገጠር ልማት በወቅቱ ሚኒስቴር ጋር በተደረገው ስምምነት በአራት ክልሎች ውስጥ በትግራይ፣ በአማራ፣ በኦሮሚያና በደቡብ ክልል ተግባራዊ እንዲሆን ተወስኖ ለረጅም ዓመታት ስንንቀሳቀስ ቆይተናል። ስለዚህ መንስኤው በኢትዮጵያ መንግስት ፍላጎት ላይ የተመሰረተ እንዲሁም ደግሞ የካናዳ መንግስት የገንዘብ ድጋፍ አድርጎለት በአራቱ ክልሎች ውስጥ የእንስሳትና የሰብል ሀብት ልማት ገበያ ተኮር የሚሆንበትን ትምህርት ለመቅሰምና ሂደቱን አጠናክሮ መሬት አስይዞ የምንቀሳቀስበትን ሁኔታ ያመቻቸ ፕሮጀክት ነው። ቀናጀ ስራ አመራር የምጣኔ ሀብት ባለሙያና የእቅድና የተቋማት ተንታኝ የሆኑት ዶክተር ብርሃኑ ገብረመድህን የእሴት ሰንሰለትን ተከትሎ የልማት ስራን የመስራቱ አካሄድ እዛ ላይ ትንሽ ማምራሪያ ብሰጥ ደስ ይለኛል። ምን ማለት ነው እንግዲህ መጨረሻ ላይ አላማው ምርት አምርቶ ገበያ ላይ ማዋል ነው የሚሆነው። ስለዚህ በምንሰራው የስራ እንቅስቃሴ በሙሉ ማዕከል የሚሆነው ምርቱ ነው ማለት ነው። ነገር ግን ያንን ምርት ታዲያ ገበያ አምርቶ በደንብ አምርቶ ገበያ ላይ ለማድረስ ምንድነው የሚያስፈልገው ዋናው ስራው የሚለው ነገር ከዚህ ውስጥ ቴክኖሎጂ አንዱ ሊሆን ይችላል በምርት ላይ አካባቢ ያለው ማለት ነው። ነገር ግን ቴክኖሎጂ ብቻ ላይሆን ይችላል ዋናው ቁልፉ ነገር ሌሎችን በደንብ መዳሰስ ያስፈልጋል። ስለዚህ IPMS የተከተለው አካሄድ የእሴት ሰንሰለትን ተከትሎ የልማት ስራን መስራት የሚለው ነው አንዱ ዋናው ሱ ነው። ሁለተኛ ደግሞ IPMS የተከተለው እንግዲህ ምንድነው የምንለው ኢኖቬሽን ማለት ያለውን እውቀት ያለውን ቴክኖሎጂ በተግባር አውሎ ጥቅም ላይ ማዋል በሚለው ኢኖቬሽን በሚለው አካሄድም ነው የሄደው። ምን ማለት ነው እንግዲህ አንድ አዲስ እውቀት ወይም አንድ ቴክኖሎጂ በተግባር ውሎ ጥቅም የሚሰጥበት ሁኔታ እንዲኖር የብዙ ሰዎች አንድ ላይ ተባብሮ የመስራት የብዙ አካላት አንድ ላይ ተባብሮ የመስራት ሁኔታ ይጠይቃል። እና እነዚህን ሁለቱን ዋና መሰረት የአቅጣጫዎች አድርገን ሄደን ነገር ግን ቅድም እንዳልኩት ደግሞ የግድ የምንሰራው ስራ በሙሉ በተቻለ መጠን አሳታፊም እንዲሆን የምናደርገው ነው ማለት ነው። ስለዚህ ከዚህ አስተሳሰብ ተነስተን ፕሮጀክቱ የነበሩት ዋና ዋና አላማዎች ወይ ደግሞ ኦብጀክቲቭስ የምንለው በእንግሊዘኛ ማለት ነው አራት ናቸው። አንደኛው ምንድነው የተሻሻለ የእውቀት አስተዳደርን መገንባት እና ማስፋፋት የሚለው ነው የሚሆነው። ይሄ እንግዲህ ምን ማለት ነው በቴክኖሎጂ ዙሪያ ሊሆን ይችላል
በገቢ ዙሪያ ሊሆን ይችላል፣ በግብአት አቀራረብ ዙሪያ ሊሆን ይችላል፣ በፋይናንስ አቀራረብ ዙሪያ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል፣ ነገር ግን በምርት ራሱ ሊሆን ይችላል። ስለዚህ እነዚህ ያሉትን በዚህ በነዚህ ዙሪያ በሙሉ ያሉትን እውቀቶች እንዴት ነው አንድ ላይ አምጥቶ ኦርጋናይዝድ በሆነ መልኩ አስቀምጦ ተጠቃሚው ደግሞ እነሱን የሚጠቀምበት ሁኔታ እንዴት ማመቻቸት ይችላል የሚለው አንዱ ዘመናዊ የሆነ የተሻሻለ የእውቀት አስተዳደር ስርዓትን ማለማመድና ማደራጀት የሚለው አንዱ ነበር። ሁለተኛው የነበረው ኦብጀክቲቭ ወይም አላማ ምንድነው? ራሱ ምርቶቹን ማምረት ወይ ደግሞ በእንግሊዘኛ ኮሞዲቲ ዴቨሎፕመንት የምንለው ማለት ነው። እና ምን ማለት ነው እንግዲህ ያንን ቴክኖሎጂ ሶሪ ያንን ኮሞዲቲ ያንን ምርት ምን አይነት ስራዎች بنሰቀድም እንዳልኩት ምን አይነት ስራዎች بنሰራ ነው በደም ሊያድግ የሚችለው የሚለው ነገር ቴክኖሎጂ ሊሆን ይችላል፣ የግባታ ቀመት ሊሆን ይችላል፣ የኤክስቴንሽን ስራ ሊሆን ይችላል፣ የግብይት ስርዓት ሊሆን ይችላል፣ የግብይት መረጃ ማቅረብ ሊሆን ይችላል። በተለያየ መልኩ ግን ምርቱ እንዲያድግ ምክንያቱም የታወቀ ነው ምርት አድጎ ካልተረፈ በስተቀር ገበያ አይወጣምና። ስለዚህ ሁለተኛው ፒላር የነበረው የምርት ማሳደግ ስራ ነው እና በእንግሊዝኛ አጠራሩ ኮሞዲቲ ዴቨሎፕመንት የሚባለው ማለት ነው። ሶስተኛው አላማ ዋናው ፒላር የነበረው ደግሞ ምንድነው? የአቅም ግንባታ በእንግሊዝኛ አጠራሩ ካፓሲቲ ቢልዲንግ የሚባለው ማለት ነው። እንግዲህ የአቅም ግንባታ በተለያየ ደረጃዎች ማየት ይቻላል። ከታች ብንጀምር ገበሬው ራሱ አለ። ይሄ ገበሬ አዳዲሶቹን ሶሪ እነዚህ ገበያ ተኮር የሆኑትን ምርቶች ለማምረት የሚያንሰው አቅም ሊኖር ይችላል አለም በትክክል። ስለዚህ ያንን አቅም መገንባት በስልጣላን ሊሆን ይችላል፣ በተለያየ ሌሎች ነገሮችም ሊሆን ይችላል እና አቅም መገንባት። ከዛም ደግሞ ዲኦ አለ ማለት የኤክስቴንሽን ሰራተኛው አለ። የኤክስቴንሽን ሰራተኛው ደግሞ እነዚህ ገበያ ተኮር የሆኑ ምርቶች እንዲያድጉ የግድ ማስተማርና ማሰልጠን ስላለበት እሱ ደግሞ ራሱ ችሎታ ያስፈልጋል፣ ወቀት ካፓሲቲ ያስፈልጋልና ዲኦዎቹን ማሰልጠን ሊሆን ይችላል። ከዛ ደግሞ ወደ ወረዳ በሚሄድበት ጊዜም ቢሆን እንደዚሁ በወረዳ ደረጃ ያሉት ኤክስፐርቶች ወይ ደግሞ ባለሙያዎች እነሱ ላይ ደግሞ ምንድነው ያለው የችሎታ ወይ ደግሞ ያቅም ክፍተት ምን አለ እነሱን ደግሞ ማሰልጠን የሚጠይቃል። ከዛ በላይም ደግሞ በዞን ደረጃም በክልል ደረጃ በተወሰነ መልኩ ያቅም ግንባታ ስራዎች እየተሰሩ ነው የሚሉት ማለት ነው። እና እነዚህ ያቅም ግንባታ ስራዎች ታዲያ በሁለት መክፈል ይቻላል። አንደኛው መደበኛ የሆነ የዩኒቨርሲቲ ትምህርት በማስተማር የመጀመሪያ ዲግሪ ሊሆን ይችላል፣ ሁለተኛ ዲግሪ ሊሆን ይችላል እና በተለያዩ መስኮች የተደረገ የመደበኛ የሆነ የአቅም ግንባታ ስራ ማለት ነው። ሌላውና ምናልባት በርከት ያለ የአቅም ግንባታ ስራ የተሰራበት ግን ሰዎቹ ለምሳሌ ባለሙያዎቹ ከተለያየ ደረጃ ያሉት ባለሙያዎች በእያሉበት ስራቸውን እየሰሩ ባሉበት ሁኔታ የነሱን አቅም ባጫጭር ኮርሶች ባጫጭር ትሬኒንጎችና በሌሎች ነገሮችን አቅማቸውን መገንባት እና ሶስተኛው ይሄኛው ነው። አራተኛው እንግዲህ የግድ ደግሞ የልማት ስራ ተሰርቶ ገበያ ተኮር የሆነ የልማት ስራ ተሰርቶ በእነዚህ ውስን በሆነ ቦታ ሰፋ ወደ አለ ቦታ መሄዳል መሰራጨታል ይኖርበታል ፕሮሞትድ መሆን አለበት ማለት ነው። ማን በሌላ አባባል ስኬልድ አውት መሆን አለበት እና ስለዚህ ያንን ደግሞ ለማድረግ የሚሰራው የልማት ስራ የግድ እንትን ይፈልጋል ጥናት ይፈልጋል። በእንግሊዝኛ አጠራሩ እንግዲህ በሚሰራው የልማት ስራ ላይ ምርምር ማካሄድ ማለት ነው። በእንግሊዝኛ አጠራሩ አክሽን ሪሰርች የሚባለው ማለት ነው። በስፋት ያልተለመደው ነገር ግን በስፋት መለመድ ያለበት የምርምር አካሄድ አጣጫ ነው ብለን ነው እኛ የምናምነውና ስለዚህ ምርምር እናካሄዳለን፣ ያገኘነውን ልምድ ዶክመንት እናደርጋለን እንጽፋለን። ከዛ በኋላ ደግሞ ያንን የተገኘውን ልምድ ደግሞ ለማስፋፋት ደግሞ የተለያየ ስራዎችን እንሰራለን። በየአውደ ጥናቱ ተገኝተን የምናቀርባቸው ጽሑፎች አሉ፣ እኛ ራሳችን አዘጋጅተን ሰው ጠርተን የምናቀርባቸው ነገሮች አሉ። ስታዲ ቱር አይነት ነገር እናዘጋጃለን። በተለያየ መልኩ ግን በአጠቃላይ ያገኘነውን ኤክስፒሪየንስ ስኬል አውት ለማድረግ ወደ ሰፋ ወደ አለ ቦታ እንዲሄድ ለማድረግ የተለያየ ስራዎችን እንሰራለን። ስለዚህ አራተኛው አላማ የነበረው ምርምር አካሂዶ ያን ምርምር የተገኙትን ዕቀቶች አንድ ላይ አርጎ ለስኬሊንግ አውት መጠቀም ፕሮሞት ማድረግ እነዚህ ነበሩ እንግዲህ አራቶቹ የፕሮጀክት አላማዎች።
አው እንግዲህ እንደምሳሌ አርጎ መውሰድ ብዙ ነገሮችን እንደምሳሌ አርጎ መውሰድ ይችላል። ግን አንድ ሁለት ለመጥቀስ ያህል ሽንኩርትን ብቻ እንወስድ። ሽንኩርት ዋነኛ የገበያ ተኮር ከሆኑ ምርቶች ውስጥ አንዱ ሆኖ ያገኘ ነው በብዙዎቹ የመረጥናቸው ወረዳዎች ውስጥ ማለት ነው። እና ሽንኩርት እንደ ዋነኛ ገበያ ተኮር የሆነ ምርት ሆኖ የተመረጠበት ቦታ አማራ ክልል ውስጥ ፎገራ ወረዳ ነው። እና እንደሚታወቀው ፎገራ ወረዳ ትንሽ በርከት ያለ የዝናብ እንትን የሚያገኝ ዝናብ ውሃም የሚያገኝ ነው። ጥሩ ምርት ሊሰጥ የሚችል ጥሩ የሆነ አፈር ተፈጥሮ ሀብት የሚያለበት ነው። ነገር ግን መጀመሪያ ግብተን ስናየው የሽንኩርቱ ምርት በጣም ትንሽ ነበር። ለምንድን ነው ብለን ስንጠይቅ ከክልሉ ግብርና የክልሉ ግብርና ምርምር የወረዳው ግብርና ጽህፈት ቤት አስተዳደሪም ነበር ያኔ የግብርናው እኛም አለና ብቻ ብለን ስናይ ዋናው ቁልፉ ችግር ሆኖ ያገኘነው ግብአቱ ነው። የዘሩ ነው። የዘር ጥረት ነበር ዋናው። ስለዚህ ኦኬ ይሄንን ዘር ታዲያ መፍታት አይቻልም ወይ? መፍታት ይቻል ይሆናል። እንዴት መፍታት እንችላለን? መፍታት የምንችለው ገበሬው ራሱ ለምን ምርት የዘር አምራች ለምን አይሆንም እና አምርቶ ለምን ዘላለው ገበሬ መሸጥ አይችልም? በዚህ ተስማማን። በመጀመሪያ ደረጃ ተጀምሩት በጣም ጥቂት በሆኑ ገበሬዎች ላይና በጣም ትንሽ በሆነ መሬት ላይ ነበረ። ከአንድ አመት በኋላ ጥሩ ውጤት አመጣ። ከዛ በኋላ ምርት ቅርታ ዘር የሚያመርቱ ሰው ገበሬዎች እየጨመሩ መጡ። መጨረሻ ላይ ምንድነው የሆነው? ዛውስ ወረዳ ውስጥ የነበረው የሽንኩርት ዘር ማነው ምርት በጣም ተስፋፋ። ነገር ግን በዛ ወረዳ ውስጥ የሚመረተው የሽንኩርት ዘር ግን ወረዳው አጥግቦ ከወረዳው ውጪ ብዙ ቦታዎች ላይ እየተሸጠ ነው ያለው በአሁኑ ሰዓት ማለት ነው። ስለዚህ ቅድም ካልኩት እሴት ሰንሰለት አሰራርን ተከትለን ከሄድን ቁልፉ የትኛው ነው የሚለው ነገር ካየንና ዛ ላይ ከተረባረብን ያንን የሰንሰለት በጣም ማሳደግ ይቻላል የሚለው አይነተኛ ምሳሌ ይሄ ነው ለኔ። አቶ ካሳይ በርሄ በአይፒኤምኤስ ፕሮጀክት ቀዳሚ የግብርና ባለሙያ በመስኖ ልማት በተለይም በአትክልትና ፍራፍሬ ላይ ፕሮጀክቱ የተሳተፈበትን አስተዋጽኦ ሲያብራሩ፣ አሁንም ልክ ፎገራ እንደተደረገው ምንድነው የምናረገው እንግዲህ ፕሮጀክቱ አንድ ወረዳ በሚገባበት ጊዜ እዛ ያለውን ሀብት ያጠናል። ምን አለ፣ ምን ማድረግ ይቻላል፣ ምን የጎደለ ነገር አለ ብሎ ነው። በጎደለ ለመሙላት ነው። እና የማይታወቅም ነገር ካለ ሌላ አካባቢ የአየሩ ሁኔታ ያፈሩ የአየሩ ጸባይ አመቺ ሆኖ ሲገኝ ሌላም የማስገባት አላማ ይዞ ነው አሁን የሄደውና አሁን መተማ አንዱ እንደ ፎገራ አንዱ አይፒኤምኤስ የሰራበት ወረዳ ነው። እና እኛ እዛ በምንሄድበት ጊዜ በመጀመሪያ እንግዲህ ስለ አካባቢው ምን ሀብት አለ፣ ምን ምንድን ነው የሚመረተው፣ ምን ችግር አለ ብለን ለማጥናት በምንሄድበት ጊዜ ገበሬዎች ስናናግር ምንድን ነው ማንጎ አለ፣ ፓፓያ አለ፣ ግን ሙዝ አላየ ነው። ገበሬዎችን በምንጠይቅበት ጊዜ ለምንድን ነው ሙዝ የማትተክሉት፣ ለምንድን ነው ሙዝ የሌለው ብለን ስንላቸው ሙዝ ከየት እንደሚመጣ ማናቅም፣ እንዴት እንደምናገኝም ማናቅም ብለው ሲሉን የመጀመሪያ ምንድን ነው ያደረግነው በፈረንጆች 2005 መጋቢት ላይ 35 ችግኞች ነው ይዘን ሄድ ነው የመጀመሪያ። እና የተወሰኑትን ግብርና ችግኝ ጣቢያ፣ የተወሰኑትን ደግሞ አንድ ገበሬ እኛ ያነጋገርናቸው ገበሬ ላይ አድርገን አስተከልናቸው። ከዛ እንግዲህ የወረዳው ግብርና እንደ ሰርቶ ማሳያ እያደረገ ገበሬዎችን እያሳየ ሲያስተምርበት ብዙ ገበሬዎች እንፈልጋለን፣ ይህንን ችግኝ እንፈልጋለንና አምጡልን ብለው ራሳቸው ብር አዋጥተው እባካችሁ አምጡልን ብለው የእኛ ቢሮ የልማትና የምርምር ኦፊሰር ቢሮ እየሄዱ ብዙዎቹ ሲጠይቁ ከዛ በኋላ እንግዲህ የወረዳው
ግብርናና የፕሮጀክቱ እርዳታ አርጎላቸው በትራንስፖርት እንግዲህ አሁን ምንድነው የሆነው የተወሰኑት ነው እንግዲህ ወደ 700 ያህል ችግኝ ነው በአጠቃላይ ከዙዋይና ካርባ ምንጭ አመጣ ነው ከዛ በኋላ ግን ራሱ በራሱ እንግዲህ ራሱ በራሱ እየሰፋ ሄደ ግን በመና በዛ በመናስገባበት ጊዜ ምንድነው ያደረግነው ምክንያቱም ገበሬው ለፍራፍሬው አዲስ ስለሆነ ለሙዝ አዲስ ስለሆነ አመራረት ላይ መስኖ አሰጣጥ ላይ ግብአት ላይ ይሄ አበሳሰል ላይ በአጠቃላይ ይሄ የእሴት ሰንሰለት ላይ ያሉት ነገሮች በሙሉ ማስተማር ነበርብን እና ይሄንም ያስተማርነው እንዴት ነው ጊዜው ሲደርስ ልክ ምንድነው ያደረግነው ስልጠና ሰጥተናቸዋል ለገበሬዎቹ ስልጠናው ምን ሰጠው በአመራረት ላይ በግብአት አሁን ግብአት ማለት ችግኝ እንዴት እንደሚዛመት የችግኝ አያያዝ የውሃ አጠጣጥ የመስኖ አጠጣጡ ብልሃት ሲስተሙ እንዴት ነው ምን ማድረግ አለባቸው አረም እንዴት ማረም እንዳለባቸው ያንን ሁሉ አደረግን ግን ይሄንን ምን እናደርገው በቦታው በየገበሬዎች ባሉበት ብዙ ገበሬዎች እየሰበሰብን እንግዲህ ይሄ በባለሙያም ደረጃ ብዙ ክህሎት የለም እዛ አካባቢ ገበሬውም ብዙ እውቀት የለውም በሙዝ ላይ ስለዚህ ሁለቱንም ያያዝን ነው ያስተማርነው ስለ አመራረቱም ስለ ጠቅላላ ስለ የሙዝ አያያዝ ሁኔታ በአጠቃላይ የወረዳውንም ባለሙያዎች ዲኤዎቹንም ጭምር ገበሬውንም ጭምር ባንድ ላይ ነው ያስተማርነው እና ምን ረዳ አሁን እሱ ምንድነው የረዳን ይሄ ሙዝ ራሱ በራሱ ሊሄድ እንደሚችል እንግዲህ አንዱም የረዳን ነገር ምንድነው ሙዝ በቀላል ሊራባ የሚችል ፍራፍሬ ነው ይሄ ትልቅ አስተዋጽኦ አድርጎልናል ለመስፋቱ ምክንያት እና ለዛ ደግሞ በጣም አመቺ ምክንያቱም ከአግሮ ኢኮሎጂው በጣም አመቺ ነው ለሙዝ እንግዲህ እዛም ይፈልገው ውሃ ብቻ ካልሆነ በስተቀር አፈሩ የአየሩ ሙቀት ቦታው ሁሉ በጣም አመቺ ነው ለሙዝ ያ በመሆኑ ምክንያት ብዙ ተስፋፋ ለዚህም ነው ባንዴ እኛ በስድስት ወር ጊዜ ውስጥ ነው ፍራፍሬ ያንጠለጠለው ባንች ያንጠለጠለውና ገበሬው በጣም ነው የደነገጠው ይሄን ያህል በፍጥነት ይመጣል ወይ ብሎ ለዚህም ነው ቶሎ ምርት መስጠት በመቻሉም ነው አንዱ ምክንያት በጣም ሊስፋፋ የቻለው ሙዝ እንግዲህ አሁን ምንድነው እኛ ያደረግነው የኛ አርዲኦ እዛ ልማትና የምርምር ኦፊሰሩ በየጊዜው የገበሬዎች ቀን በሚዘጋጅበት ጊዜ የወረዳ የመስኖ ቀን የሚባል ተጀምሯል በዛ በሙዝ ምክንያት ያንን ብዙ ገበሬዎች ከየተለያዩ ቀበሌዎች እንደውም ከዛ ከወረዳውም ብቻ ሳይሆን ከሌሎችም የዞኑ ወረዳዎች በሙሉ ሁሉ ይመጣሉ እና ጥሩ እየሰሩ ያሉ ገበሬዎች ጥሩ እየበቀለ ያለበት ሙዝ በየቦታው እየሄዱ ስለሚያዩ ይሄ አሁን አንዱ የመሰራጨቱ መንስኤ ነው ምክንያቱም አሁን በመናይበት ጊዜ ሙዝ እንግዲህ ወረዳው ብዙ መሬት እንደሸፈነ ነው እየነገረ ያለውና ከ200 ሄክታር በላይ ነው አሁን በሙዝ ተሸፈነ ብለን ምንለው እና ይሄ አሁን መተማ ብቻም ላይ አይደለም ይሄ ሙዝ ያለው አሁን ሰሜን ጎንደር ላይ አርማጮሆ ላይ አርማጮሆ ብትሄድ ታች አርማጮሆ ብትሄድ ጭልጋ ብትሄድ እነዚህ አዋሳኝ የአየር ንብረታቸው ተመሳሳይ የሆኑ ወረዳዎች በሙሉ መተማ የመተማ ሙዝ የመተማ ገበሬ ዋናው የችግኛቸው የሙዝ ችግኝ ምንጭ ሆኗል ለሰሜን ጎንደር በሙሉ ምንጭ ሆኗልና እስከ ሁመራም እንደተወሰደ ሰምቻለሁ የሙዙ ችግኝ ስለዚህ የዛ መብቀሉ ፍሬውን ብቻም ሳይሆን ችግኙም ደግሞ ለሌሎች አካባቢ የችግኝ ምንጭ በመሆንም እያገለገለ ነው እንግዲህ አሁን እያሰለጠንን ስመጣ አሁን ስለአመራረት ስለ ግብአት ችግኝ እንዴት እንደሚራባ ምን ያህል ችግኞች አንድ ጉድጓድ ላይ ምን ያህል ችግኞች ምን ያህል እናቲት ልጅ የልጅ ምን ያህል መያዝ እንዳለባቸው ሁሉ ፕራክቲካሊ ነው ያሳየናቸው ፕራክቲካሊ ነው ያስተማርናቸው ነገር ግን አሁን ማብሰል ላይ ስንመጣ ሙዝ ማብሰል ላይ ወደ ሙዝ ማብሰል ስንመጣ ሁሉም ሰው እውቀት የለውም ስለዚህ ከዚህ በፊት ይደረግባቸው የነበሩ አሁን ጉድጓድ እየተቆፈረ ሙዝ ይበስል ነበር ጉድጓድ እየተቆፈረ ሙዝ ይበስል ነበር የተወሰኑ ገበሬዎች ሞከሩት ነገር ግን ሙዙ ከውስጥ በስሎ
ቅርፊቱ ግን አረንጓዴ ሆነ። ስለዚህ አሁን ከ40 ምንጭ ጋር ከ40 ምንጭ ከመይመጣው ሙዝ ጋር ሊወዳደር አልቻለም። ስለዚህ አሁን ወደ ሌላ መንገድ ደሞ መሞከር ነበርብን። ያ መንገድ ደሞ ምንድነው? ሳጥን ላይ አድርገን በሳጥን ሆኖ ግን ደረቅ ጭድ በደረቅ ጭድ ቀብረን እዛው በዶንያ ምንም ምንም ሙቀት ለመስጠት ማለት ነው። ሙቀት ተሰጥቶ አሁን ምን ሆነ? ቢጫ መሆን ጀመረ። ቢጫ ጥሩ መልክ ያለው ሙዝ መጣ። ነገር ግን ይሄ ሊሆን የሚችለው በትንሽ ደረጃ ሲመረት ብቻ ነው። በትንሽ አሁን ከትንሽ መሬት ወይ ግማሽ ሩብ ሄክታር 1/8 ሄክታር ምናምን በሚሆንበት ጊዜ ይሄን በእንደዚህ አይነት እያበሰሉ መሸጥ ይችላል። ነገር ግን መሬት እየሰፋ ምርት እየበዛ በሚመጣበት ጊዜ ሌላ መንገድ ደግሞ መፈለግ ነበርብን። ስለዚህ አሁን ምንድነው ያደረግነው? ከአትክልት ተራ ከዚህ በፊት እንደውም ኢትዮጵያ ውስጥ የመጀመሪያው ሰው ናቸው በነጭ ጋዝ ሙዝ ማብሰል የጀመሩ ሰው ኤርትራ የነበሩ አምጥተን ጎንደር እንግዲህ ተለቅ ያለ መሬት ያላቸውና እነኚህ ዋናዎቹ የአትክልት አከፋፋይ ሀብታሞች የጎንደር ላይ ይሄንን ስለማብሰል ስልጠና ሰጠን። አሁን ምን ማለት ነው? ገበሬውንም አሳተፍን እና ነጋዴዎችንም አሳተፍን። ከዛ በኋላ ይሄ ለገበያው ምንጭ ሆነ። ስለዚህ አሁን እነኚህ እንግዲህ ቀደም ብሎ ብዙ ነገር ተሰርቷል። የጎንደር እነዚህ አከፋፋዮች ሙዝ እንዳለ እኛ እንደምናመርት ሙዝ መተማ እንደሚመረት አያውቁም ነበርና ባንች ሁሉ ተሰጥቷቸው ከዛ በኋላ ግን ማብሰል ስላልቻሉ ይሄማ እንጨት ነው ብለውን ነው ከዛ በኋላ ነው ወደ ማብሰል ስልጣና የገባነው። እና ከዛ በኋላ እንደውም ወደ 16 ኩንታል የሚሆን ለናሙና አምጥተን አብስለን እዛው በወረዳው በእኛ መኪና ከተማው በሙሉ እየተለፈፈ ለማስተዋወቅ ተሞከረ። አሁን ያ እነኛ አንድ ከነኛ ገበሬዎች መካከል አሁን አንድ ገበሬ ወደ 4 ሄክታር አለው። ያ ገበሬ አሁን ያንን ትምህርት ወስዶ ሌላም ሰው ቀጥሮ እያበሰለ አሁን ወደ ወረዳው እንደነገረን ወደ 6 የሚሆን አይሱዙ ጭነት ለጎንደር እንዳቀረበ እና አሁን ራሱ በራሱ እየሄደ እንደሆነ አሁን IPMS ከወጣ እንግዲህ ከአንድ አመት በላይ ሆነታል። 2 አመት ሊሆነው ነው። እኛ እዛ የለንም። ነገር ግን ክህሎቱ እዛው ስለቀረ ስለ መስኖ ስለ ግብአት ስለ ችግኝ አያያዝ ስለ ሰከር ማኔጅመንቱ ያ ሁሉ እዛ ክህሎቱ እዛ ስለቀረ አሁን ራሱ በራሱ በነጻነት እየሄደ ነው። ብዙን ጊዜ ሙዝ በሚተከልበት አካባቢ ርቀት አለው። ከአንድ ሙዝ ወደ ሁለተኛው ሌላኛው ሙዝ ያለው ርቀት 2.5 በ2.5 ወይ 3 በ3 ስለሚሆን በዚያ መሃል ላይ ብዙ የተለያዩ አትክልቶች ያሰባጥራሉ እንደ ቃሪያ እንደ ቲማቲም የመሳሰሉት እና እንግዲህ ከዛች ካለችው መሬት ሙዝም ያመርታሉ የተለያዩ የአትክልት አይነቶችም ያመርታሉ። የሚመረተው ምርት ለገበያ ሳይሆን ሲቀር ለምሳሌ ወይ ሙዙ ሲበላሽ ወይ ቲማቲሙ ቢበላሽ ያንን ተረፈ ምርት ለከብቶቻቸው ለበጎቻቸው ሲመግቡ አይተናል። ሚስተር ደርክ ሁክስትራ በንብ ማነብ ስራ እንቅስቃሴ ላይ ፕሮጀክቱ ያደረገውን አስተዋጽኦ ሲገልጹ marketable commodities identified by the farmers and other stakeholders in the districts IPMS operated is honey. Now, as everyone in Ethiopia knows, honey has been marketed for many years, maybe perhaps even centuries already, and it's used for making tej. But in the 60s, the government also started to pay an interest or to take an interest in the apiculture development by introducing modern technologies. And the modern technologies came in the form of hives. These hives, in principle, you know, can lead to higher honey production, but also better quality of honey.
and these hives can also you're able to manage them better. And that's a particularly interesting aspect, because the management of the hives in the past was often a man's job, because it was a fairly rough type of business. But with the modern hives, women can also manage them. So when we looked at the different districts and tried to see, you know, what was going on, we found that modern hives indeed gave a lot bigger yield, but many of them were not really occupied by bees. In some cases, they were even occupied by clothes. So some farmers didn't quite know what to do with it and had ended up putting clothes in there. And so we said, and also the better quality honey which came from these hives was often not rewarded, because the price between quality honey and the price of the local honey was there wasn't much difference between them. So we sat down with the farmers, we sat down with the district officers of agriculture and other stakeholders to see how we could improve that. So first of all, you know, more skills were required, both by the extension services and the farmers. And in order to get these skills, you can use different methods. Of course, there are some experts which you can use, but they're relatively scarce. So we also tried to make use of expert farmers who had this knowledge. And in some cases also we used experts from the processing industry to teach farmers how to maintain and improve the productivity from their existing hives. I think another important aspect was the bees, like cows and sheep and goat, need to eat and to drink. So the whole issue of providing forage, bee forage, was what became important, and managing that. And that was something also which was brought to the attention of many of these newcomers in beekeeping. Another way to get the hives occupied was to have actually colonies. And this was often forgotten. And it was in the training which was provided to the farmers, colony splitting, which resulted in more colonies, yeah, was a key intervention. Through the project and with the some local entrepreneurs, we started a business of honey extraction using modern extractors. But also then, when you have this honey extracted, you need to find a market. And so with the help of linkages which were created to some of the bigger processing industries, we managed to sell some of this honey, making use of local trading structures, yeah, linking them up with the higher level processors. So I think that those were some of the key things in the honey development, which were tested in several of the districts in which we operated, and it led to a considerable impact in terms of increased honey production, in better prices received by the farmers. You know, when you look at the marketing of the honey, yeah, gradually over the past 5-6 years, we've seen an export market developing for the quality honey, yeah, and that definitely also has affected the prices. But I think there is still also a considerable growing market for quality honey in the local market. Some of this honey we see ending up in the supermarkets, and the Ethiopians will usually say this is the honey for the Ferengis. But the Ethiopians themselves also know the quality of better quality honey, and so there is a tremendous market. Also, we have seen in the districts where we operated, where people buy in bulk, you know, clean honey. Yeah, it's not always put in the fancy packages the Ferengis need. So there is both a market demand for the upmarket, nicely packaged honey, but there is also definitely a big demand for improved honey in the local market. And so if you look back at it and say, you know, okay, well, this has happened, then I think what is important to note is that, you know,
this success or this impact is not just the impact of a few people who work in the project. Impact, success is the result of many people working. First of all, you have the people who keep the bees. If you don't have people who keep bees, however, you cannot have impact. You also need the processing industry. You also need the people who supply inputs and services. If they are not around, how can you have impact? Then project like ours and of course the extension services can help build the skills, you know, in the fields which I manage, yeah. But it's the combined efforts of what we call the producers, the processors, the traders, and the supporting services, yeah, including sometimes also credit to purchase some of these goods, which make ultimately have an impact. ዶክተር አዛገተገኝ ስለ እንስሳት እርባታና የእንስሳት ተዋጽኦ ምርትን በተመለከተ የሰጡት መግለጫ እንግዲህ ወተት ሀብት ልማት ስንል በIPMS ፕሮጀክት በነበሩ የመማሪያ ወረዳዎች በአጽቢ ትግራይ ላይ እና አለማጣ በአማራ ክልል መተማ ላይ የተወሰነ በቡሬና በፎገራ ላይ ሰፋ ያለ እንቅስቃሴ አካሂደናል። ኦሮሚያ ላይ በአዳ ወረዳ ብዙ እንቅስቃሴዎች ተደርገዋል። ጅማ ወደ መጨረሻ ላይ የመጣ ኮሞዲቲ ነው የወተት ሀብት ልማት ቢሆንም ጅምር ስራዎች ነበሩን። ሚኤሶ የተወሰኑ እንቅስቃሴዎችና ጥናቶችን አድርገናል። ምናልባት እኛ ባሰብነው መንገድ የመሄዱ ጉዳይ ራሱ በራሱ የሚኤሶ አካባቢ ጣባይ ስላለው የአርብቶ አደር አካባቢም በስፋት ስለሆነ በራሱ ለየት ባለ አካሄድ የሄደበት ሁኔታ አለ። ደቡብ ላይ ዳሌ ወረዳ ብዙ እንቅስቃሴዎች አድርገናል። በጥቅሉ ግን ስናየው አሁን የወሰድናቸው ትምህርቶች ምንድናቸው? የወተት ሀብት ልማቱ ኢትዮጵያ ውስጥ እስከዛሬ በብዛት ያተኮረው በዚህ በከተማና ከተማ አካባቢ ያለ የፈሳሽ ወተት ምርት ላይ ነው። ፕሮጀክቶች ምንበል መንግስትም ከፍተኛ ትኩረት አድርጎ ሲንቀሳቀስበት የነበረው ይሄ ጥሩ ነው። እንደተጠበቀ ሆኖ ለምን የከተማው ህዝብ ከፍተኛ የወተትና ወተት ተዋጽኦ ፍላጎት ስላለው ያን መስራቱ በጣም ጥሩ ነው። ነገር ግን የተረሳው ወገን በስፋት ኢትዮጵያ ውስጥ የሚመረተው ገጠሪቷ ኢትዮጵያ ውስጥ ያለው የቅቤ ሲስተም ነው። IPMS ይሄንን ከተገነዘብን በኋላ ለወተት ሲስተሙ ፈሳሽ ወተት ለሚያቀርበው ወገን በተለይም ከተማና ከተማ አካባቢ ላሉ አርቢዎች ምን አይነት ስራዎች መሰራት አለባቸው? በገጠሩ አካባቢ በሚኖረው የቅቤ ላይ መሰረቱን አድርጎ የሚንቀሳቀሰው የወተት ሀብት ልማት ደግሞ ምን ትኩረት ያስፈልጋል የሚለውን ብዙ ሙከራዎችን አድርገናል። ዋና ዋና ትምህርት ምንላቸው እንግዲህ ገበያ በሌለው ሁኔታ የፈሳሽ ወተት ልማትን እናካሂዳለን ብሎ ማሰቡ በጣም አስቸጋሪ ነው። ለምን ወተት ገበያ ለማውጣት እንደ ስጋ ከብት አይደለም። የስጋ ከብት በተወሰነ ጊዜ ነው ገበያ ገበሬው የሚያወጣው። የስጋ ከብት ከሆነ ከብቱን ይዞ በእግሩ ገበያ ይዞት ሊሄድ ይችላል። ከብትም ሆነ በግም ሆነ ፍየል ገበያ ድረስ አብሮት ሊሄድ ይችላል። ወተት ግን ጣዋት ከሰዓት በኋላ ታልቦ ለገበያ መቅረብ አለበት። ገበሬው ደግሞ ይሄን ለማቅረብ ወተትን በእግሩ ማስኬድ አይቻለም። ተሸክመህ ነው ይዘህ መሄድ ያለበት። ስለዚህ ያን የልማት እንቅስቃሴ የራሱ የምርቱ ጣባይ ያግደዋል። ስለዚህ መንገድ ያለባቸው ለከተማ ቅርብ የሆኑ አካባቢዎች ያሉ ገበሬዎች በተለይም መሬት ኖሯቸው የመኖ ልማት በስፋት ሊያካሂዱ የሚችሉ እነሱን በማደራጀት ከትልልቅ ከተማ አካባቢ ከሚገኙ ፋብሪካዎች ጋር በማገናኘት ማነቆ የሆኑባቸው ቁልፍ ችግሮች አሉ። የተሻሻሉ የወተት ዝርያ ከብቶችን በቀላሉ ሊያገኙ የሚችሉበት በራሳቸው ከብቶች ላይ የተመሰረተ እንቅስቃሴዎች በተለያየ አይነት ሙከራ አድርገናል። የተሻሻሉ ኮርማዎችን በማስገባት የሰው ሰራሽ የማዳቀል ዘዴዎችን በገበሬዎች በግለሰቦች በመንግስትም የሚጠናከርበትን ሁኔታ በእውቀትም በማሻሻልም የማቅረብ ሁኔታዎች አሉ። ከተማ ዙሪያ ያሉ ገበሬዎች ደግሞ መሬት ስላላቸው
መኖ ማምረት ይችላሉ ወይ? ያንንም መኖ ለራሳቸው ብቻ ሳይሆን ለገበያስ ሊያቀርቡት ይችላሉ የሚለውን ያየንባቸው ሁኔታዎች አሉ። ከዛ አልፎ የጤና አገልግሎት ይኖራል። ተደራይተው በማህበር ተደራይተው የጤና የእንስሳት ጤና ሙያተኛ ቀጥረው ሊጠቀሙ ይችላሉ ከመንግስት በተጨማሪ። የገበያ ሁኔታቸውን እንዴት ያድርጉ? በጋራ አሰባስበው ለወተት ፋብሪካ ቢያቀርቡ ብናደራጃቸው አቅማቸውን ብንገነባ የወተት አያያዝ ብናስተምራቸው ጥሩ ይሆናል የሚል የተለያዩ ልምዶች አሉ። ስለዚህ እስከ ከገበያው ጀምሮ እስከ ምርቱ ያሉትን ሂደቶች በዚህ በፈሳሽ ወተት አካባቢ ብዙ ስራዎች ተሰርተዋል። ገጠሩ አካባቢ በቅቤ ሲስተም ላይ በቅቤው ምርት ላይ ብዙ አልሰራን፣ ግን የተወሰኑ ልምዶች አሉ። አሁን ለምሳሌ አጽቢ ላይ የተደረገ የገጠር አካባቢ የመኖ ሀብት ልማት ከፍተኛ የሆነ የወተት ሀብት ልማትን የማሻሻል ሂደት አምጥቷል። ይሄ ግን የተመሰረተው ቅቤ ላይ፣ ገበያው ለወተት ውሱን ስለሆነ ገበሬው ወደ ቅቤ እየቀየረ ያቀረበበት ሂደቶች ናቸው። ፎገራ ከፍተኛ የወተት ሀብት ምርት ያለበት አካባቢ ነው። ነገር ግን በፈሳሽ መልክ ሊቀርብ የሚችለው ወተት ለገበያው ወረታ ከተማ ላይ በጣም አነስተኛ ነው። እኛ ጥናት በምናካሂድበት ጊዜ ከ500 እስከ 600 ሊትር በቀን አይበልጥም። የቅቤ ሂደቱ ግን ከ104 ሺህ ኪሎግራም ቅቤ በአመት ከፎገራ ወረዳ ይወጣል። ስለዚህ እዛ ላይ ምንድን ነው ያደረግነው? ከገጠሩ አካባቢ ይሄንን የዝርያ ማሻሻል ስራ አልሰራንም፣ የመኖ ማሻሻል ስራ ነው። በተለይ የግጦሽ ቦታዎችን በስፋት በአሜኬላ ተወሮ የነበረ ቦታዎችን በማጽዳት ህብረተሰቡን ባሳተፈ ሁኔታ የተሻለ የመኖ አቅርቦት የሚኖርበትን በተለይም የማምረት ሂደታቸው ከልክ ግጦሽ ወደ አጭዶ ማብላት ደረጃ ሲደርስ በአመት 3 ጊዜ ከዛ ከሰፊ መሬት ላይ ምርት የመኖ ምርት የማንሳት አቅማቸው፣ ይሄ ደግሞ የተሻሻለ የመኖ ምርት ለእንስሳቱ በተሻለ ሁኔታ መግባቱ የተሻለ የወተት ምርት ጥሩ የተሻሻለ የተዋልዶ ሁኔታዎችን በመፍጠሩ የቅቤ ምርታቸውን የማሳደግ ሁኔታዎችን አመቻችቷል። ከዚሁ ጋር ተያይዞ ሚኤሶ ላይም በተለይ ሚኤሶ ገጠርም ሆነ ከተማ ሰፊ የሆነ የፈሳሽ ወተት ግብይት ይካሄዳል። ገጠሩም ይገበያያል፣ ከተማውም ይገበያያል። ስለዚህ ቅቤ ምርት በጣም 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 እዚህ ግባ የማይባል ነው። ሚኤሶ ላይ የህብረተሰቡ የምግብ የወተት አጠቃቀም ባህሉ ነው። የፍየል ወተት ይጠቀማል፣ የግመል ወተት ይጠቀማል፣ የላም ወተት ይጠቀማል። እነሱ ጋር የመኖ ሀብት ልማትና ይሄ የግጦሽ ቦታዎችን የማሻሻል ስራዎች እንዲሁም ደግሞ በወተቶች የወተት የሴቶች ማህበራት አሉ። ይሄ ባህላዊ የሆነ ፈረቃነን ይባላል። በተራ በተራ እየገቡ ወተትን ከገጠር እያወጡ ከተማና ከተማ አካባቢ የሚሸጡበት ነው። እነሱን ስለ ወተት አያያዝ በማስተማር ገጠሩ አካባቢ የመኖ ልማትን በማልባት እዛ የገጠሩንና የከተማውን የወተት ሀብት ልማት እንቅስቃሴ የፈሳሽ ወተት ልማት ነው ያካሄድ ነው። ስለዚህ እንደ አካባቢውና እንደ ህብረተሰቡ ባህል እንደ ገበያው ሁኔታ የተለያዩ አካሄዶችን በመፍጠር በወተት ሀብት ልማት ውስጥ ጥሩ ጥሩ ትምህርቶችን ወስደናል። ይሄ ቅድም እንዳልኩት እውቀትን በማቅረብ አቅም በመገንባት ላይ የተመሰረቱ የአካባቢ የሀብት ልማቶች ናቸው። በስጋ ሀብት ላይ እንግዲህ ከተመለከትን ትግራይ አጽቢ ላይ የበግ ደረቃማ የሆነ የከፍተኛ አልቲቲዩድ ያላቸው ከፍታማ ቦታዎች ናቸው። በርካታ የሆነ የበግ ሀብት አለ። ከዛ ቀጥሎ በመተማ ላይ የቀንድ ከብቶች የስጋ ምርት በተለይም ወደ ሱዳን የኤክስፖርት የማድረግ ወደ ውጭ ንግድ እድል ስላለ አድልቦ የከብቶችን የማውጣት ጉዳዮች በጥሩ ሁኔታ የተሳካልን ሂደት ነው። ፎገራ ላይ ብዙም የስጋ ሀብት ልማት እንቅስቃሴ አላደረግንም፣ የተለያዩ ችግሮች ነበር። ቡሬ ላይ ግን በጣም ጥሩ እንቅስቃሴዎች አድርገናል። በከፍተኛ ደረጃ የሚኤሶ አካባቢ በተለይም በሀረርጌ ባህላዊ የሆነ የማድለብ ስራዎች ላይ ከፍተኛ የሆነ የቀንድ ከብት የማድለብ እና ለአገር ውስጥ ገበያ የማቅረብ እንቅስቃሴዎች ተደርጓል። እዚህ ላይ እንግዲህ ዞሮ ዞሮ አንደኛ ለስጋ ከብት ሊሆን የሚችለው አቅርቦት ወሳኝ ነው። ከየት ነው የሚመጣው? ጥጆች ካልተወለዱ እኮ ወደ ስጋ ከብት የሚሄድ የለም። እዛ ላይ ምን ማሻሻያ የተዋልዶ ሁኔታዎችን እናሻሽል፣ በመሰረቱ የመኖ
እንቅስቃሴዎች ላይ አተኩረን ላሞቹ የተዋልዶ ሁኔታቸው ጥሩ እንዲሆን የተወለዱ ጥጆች እንዳይሞቱ የጤና አገልግሎት ያያያዝ የመኖ አቅርቦት የውሃ አቅርቦት የመሳሰሉት በጥሩ ሁኔታ የተሰሩበት ነው። ከዛም ያደጉ ከብቶች ደግሞ ብላጭር ግዜ ገብተው የሚደልቡበትን ሁኔታ በተለይ የአቅርቦት ጉዳዮች ግብአት አቅራቢዎች አገልግሎት ሰጪዎች የምንላቸው ከማድለብ ስራ ከሚሰሩ ገበሬዎች ጋር አንድ ላይ የተቀናጀ ስራዎችን የማካሄድ በመኖ ልማት ላይ እዚህ አሁን ለምሳሌ የመተማ የማድለብ ሂደትና የሚኤስኦ የማድለብ ሂደት በጣም የተለያየ ሚኤስ መተማ ላይ የሱዳን ገበያ በዛው አለላችሁ የሚኤስኦ ደግሞ የደለበ ከብት ለሀገር ውስጥ የሚያቀርቡ ናቸው። የሚኤስኦ ደግሞ የተመሰረተው በጣም ቆላማ በሆነ የአርብቶ አደር አካባቢዎች ላይ የተመሰረተ ነው ከብቱም የልማቱም ሁኔታ። ነገር ግን አስሮ የማድለቡ ጉዳይ ከፍተኛ ልምድ ባላቸው ሰብልም ከብትንም አንድ ላይ አቀናጅተው የሚሰሩ ገበሬዎች እነኚህ በማሽላና በበቆሎ ላይ የተመሰረቱ ናቸው። የመተማው ደግሞ በበርካታው ከጎንደርና ከባህር ዳር በሚሄድ ፍሩሽካ ኑግ ላይ የተመሰረቱ ለነኚህ ለእያንዳንዱ ጠባይ ልዩ አይነት ስራዎችን ማድረግ ይጠይቃልና በስጋ ሀብቱም በቀንድ ከብቶች ላይ ጥሩ ውጤቶች በእነኛ አካባቢዎች አስመዝግበናል። በበግና ፍየል አካባቢ ዋናው ችግር የተዋልዶ ችግሮች አሉ። የተወለዱ ግልገሎች በብዛት ይሞታሉ። የእድገታቸው ሁኔታና ለሀገር ውስጥ የሚቀርቡ እንስሳትና ለኤክስፖርት የሚቀርቡ እንስሳት የመለየት ሁኔታ ነው። ለምሳሌ ሚኤሶ ላይ ያደረግነው እዛ አካባቢ ያሉ የፍየል አርቢዎች ለኤክስፖርት ገበያ የሚያቀርቡ ናቸው። የሚያቀርቡት ግን ከኤክስፖርት ከሚያደርጉ ቄራዎች ፍላጎት ውጪ የሆኑ እንስሳዎች ነው። ወይ ክብደታቸው አነስተኛ ነው ወይ ክብደታቸው ከፍተኛ ነው። እነሱን በቀላሉ አንደኛ የገበያ መረጃ በመስጠት እነኚህ የኤክስፖርት ቄራዎች የሚፈልጉት እንስሳ ክብደቱ ይሄን ያህል ነው፣ አነስተኛው ይሄን ያህል ነው፣ ከፍተኛው ይሄን ያህል። በሁለተኛ ደረጃ ዋጋ የሚገዙበትን ዋጋ ቀድሞ በመስጠት ለአርብቶ አደሩ እነኚህ ተንጠልጣይ ሚዛኖች በማቅረብ እንስሳውን ከማውጣቱ በፊት እየመዘነ ዋጋውን እስካወቀ ድረስ በዚህ እንስሳ ይሄን ያህል ከብት ይሄን ያህል ዋጋ ላገኝበት እችላለሁ ብሎ እንዲንቀሳቀስ የማድረግ ሂደት። ይሄ ደግሞ እንስሳዎቹን ቀጣይ ለገበያ ሊቀርቡ የሚዘጋጁ እንስሳዎችን በጥሩ ሁኔታ የማያዝ መኗቸውን የማስተካከል የውሃ ሁኔታቸውን የማደራጀት ጤናቸውን የመከታተል ሁኔታዎችን ከገበያ ጋር የተሳሰረ ስለነበረ ሁኔታዎችን አመቻችተ። ጎማ ወረዳ ኦሮሚያው ስንሄድ ከፍተኛ የሆነ የበግ ሀብት አለ። ይሄንንም በዛው አይነት ሁኔታ ገበሬዎችን በማደራጀት በተለይ ሴት ገበሬዎችን ጥሩ እንቅስቃሴ ያደረጉትን በመሸለም የእንስሳት ቀን ተብሎ እይታ የሚደረግበት ገበያተኛውና አምራቹ የሚገናኝበትን ሚኤሶም ላይ ጎማም ላይ አድርገናል። ጎማ ላይ በተለይ የብድር አገልግሎት እንዲያገኙ ሴቶቹ ከብድር አገልግሎቱ ጋር ደግሞ እንስሳት ስለሚሞትባቸው ፍራቻ ስላለ ኢንሹራንስ የበግ ማድለብ የተደራጁ ሴቶች ኢንሹራንስ ደግሞ ከሚበደሩት ገንዘብ ጋር አንድ ላይ ሆኖ ህብረተሰቡ ራሱ የሚያስተዳድረው የኢንሹራንስ ስራ ተሰርቶ በጣም ጥሩ ውጤት ያመጣ ነው። እነኚህ እንግዲህ ለወደፊት ስራችን ለቀጣይ ስራችን ከነኚህ ከአስር ወረዳዎች ውስጥ ተምረን ወደ ሰፋ ወዳሉ የኢትዮጵያ ዞኖችን የምንበላቸው ክልሎች የሚያስኬዱን ልምዶች ናቸው። ሁሉ ነገር ግን አልጋ ባልጋ ነው ማለት አይደለም። እየወደቅንም እየተነሳንም እየተማርንም የደረስንባቸው ሂደቶች ናቸው። When I think about the IPMS project and what we have learned over the years, I think one important lesson is that, you know, Ethiopia in the smallholder community, there are many good entrepreneurial types, as I say, and they can be both male and female. Yeah. And for me, they have always inspired me to for this project, because
they're the engine for development, for the future development of Ethiopia. Yeah, they are people, you know, who are interested in new things. They're also interested in money. Yeah, they can be social. Yeah, but they also try to apply business principles for their development. Now, you can have people who start very small. Yeah, they start as laborers, but somehow they have an interest. And I often use the two, my colleagues will know that I use the two phrases, green fingers and fire in the eyes. These are the type of people, you know, who can help to develop the agriculture sector in Ethiopia. And give them a chance, yeah? And over 10, 20 years, you see them growing out to farmers, you know, who really can produce. But at the same time, of course, we shouldn't forget that there are many people who may be less motivated. So I think it's also important for the government to pay attention to those, to the farmers, you know, who are more subsistence oriented, yeah? But we need to have, I guess, a system, you know, where we give opportunities to the people who really want to go in agriculture as their profession, as their enterprise, yeah? And of course, at the same time, the government would have to pay attention to people, you know, who may be more for subsistence. And I think if we keep that in mind, then also when you look at the requirements for extension services over time, we're looking at, you know, people who will be demanding services, knowledge, skills, and not waiting for the government to come and help them. No, there will be much more demand. So it's very important also, I think, for the government of and the ministries in particular, to have staff which are up to date. And I think with the new information technologies which we have emerging and being used already very much, yeah, we should create a system which is responsive, has good knowledge, has so that they can help their fellow citizens.